ሰላም እንዴት ናችሁ? ሰላማችሁ ይብዛ። ከቲቪ ቴክ ኢትዮ ነኝ። ዛሬ ፕሪሚየም ፕሮ ፓርት 1 እንጀምራለን። አፍተር ኢፌክትን ፓርት 1 እንጀምረናል። ያው ቀለል ባለ መንገድ አስረድቻችኋለሁ ብዬ አስባለሁ። የኔ ኮሜንት የኔ ሰጀሽን ያው በኮሜንት ላይ ማስቀመጥ ትችላላችሁ ሀሳባችሁን። ያው ዛሬ ፕሪሚየም ፕሮ ፓርት 1 እንጀምራለን። ያው ፓርት 1 ያው ፕሪሚየም ፕሮ እንዴት መጠቀም እንችላለን የሚለውን ነው የምናየው። ያው ቀጥታ ወደ ቪዲዮ ማለት ነው። ያው አሁን ቀጥታ የምንሄደው ፕሪሚየም ፕሮ ኢንስቶል አድርገን ወደ አዘጋጀ ነው እንገባለን ማለት ነው። አክሰፕት አድርጌ ስለጀመርኩት እንዴት ኢንስቶል እንደሚደረግ አይተናል። ያው ኢንስቶል እንዴት እንደሚደረግ ማየት ከፈለጋችሁ ባክ ማየት ትችላላችሁ። ወይም አውቀዋለሁ ካላችሁ ፕሪሚየምን እንዴት መጠቀም እንችላለን፣ እንዴት ለዩቲዩብ ፐርፐዝ ማዋል እንችላለን፣ ወይም እንዴት ቤስት ኤዲተር መሆን እንችላለን የሚለውን በዚህ ቱቶሪያል እናያለን። ያው ቪዲዮ እስኪከፍት ያው ወሬ ያበዛውባችሁ መሰለኝ። ያው ይቅርታ። ለቻናሌ አዲስ የሆናችሁ ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳትረሱ። ያው ቀለል ባለ መንገድ አስረዳቻለሁ ብዬ አስባለሁ። ያው በሚገባችሁ ቋንቋ ወይም በሚገባን ቋንቋ ልግለጸው። ያው አሁን ኦሬዲ ከፍቶልናል፣ ሎድ እያደረገ ቢሆንም ያው እነኚህ ከዚህ በፊት የሰራኋቸው ላስት ፕሮጀክት ወይም የወጡ ፕሮጀክት ናቸው። እንደምታዩት ያው ለዩቲዩብ የሰራኋቸው ፕሮጀክት ናቸው። በቅድሚያ ኒው ፕሮጀክት የሚለውን እንነካለን። ያው ኒው ፕሮጀክት ላይ እንደምታዩት ያው ከላይ ኔም ወይም ታይትል መስጠት አለብን። ያው የቲዩቶሪያል ስለሆነ ዝም ብዬ ቲዩቶሪያል ብዬ ታይትል ልስጠው። ያው ቀጣይ ደግሞ ሎኬሽን የምንሰራበት ሎኬሽን ወይም ብሮዝ አድርገን ሎኬሽኑን አጀስት በማድረግ በምንፈልገው ፎልደር ክሬት አድርገን የምንፈልገውን ስራ ማስቀመጥ እንችላለን። ይሄ እንደምታዩት ያው ፕሪሚየም ወርክ ብዬ ነው ሴቭ ያደረኩት። ያው እናንተም ደስ ባላችሁ ሎካል ዲስክ ዲም ሲም ማስቀመጥ ትችላላችሁ ማለት ነው። ያው ይሄ ነው ቀለል ያለ ነው። ለዚህ ነው እነኚህ ሬንደሪንግ ምናምን እነኚህን አነካካቸውም። ያው ራሱ አስተካክሎ ያስቀምጠው ነው። ምናልባት ይሄ ቢነካካ ነው ዲቪ እና ኤችዲቪ የሚላለ ኤችዲ ቪዲዮ እንዲሆንልን ኤችዲቪ እናደርግና ኦኬ የምትለዋን እንጫናለን ማለት ነው። ይሄው እንደምታዩት እኔ ክሬት ያደረኩት ወርክ ፕሌስ ነው። እዚህ ጋር እንደምታዩት ታሜ ወርክ ፕሌስ ነው የሚለው። ያው የራሱ ወርክ ፕሌስ አለ። ያው ግራ እንዳይገባችሁ ወደ ራሱ ወርክ ፕሌስ እንገባለን ማለት ነው። ይሄ እንደምታዩት ያው ልክ እንደከፈትን የሚያመጣልን ወይም ኢንስቶል እንዳደረግን የሚያመጣልን ወርክ ፕሌስ ነው። ያው እኛ ደስ እንዳለን ወይም እኛ እንደፈለግነው ማድረግ እንችላለን ማለት ነው። ይሄ ለእናንተ ለማሳየት ነው። ያው እኔ የሚመቸኝ ያው ታሜ ወርክ ፕሌስ ራሴ ክሬት ያደረኩት አለ። ያው በዛ ወይም ማድረግ ትችላላችሁ፣ ለእናንተ በሚመቻችሁ ወይም ማድረግ ትችላላችሁ። ያው እኔ ለእናንተ ለማሳየት ነው። ግራ እንዳይገባችሁ ታሜ በሚለው ወርክ ፕሌስ እንሰራለን ማለት ነው። ያው በመጀመሪያ ፕሪሚየም ስንገባ እንደዚህ አድርገን በፓርት መከፋፈል አለብን። ይሄ እንደምታዩት ፕሮጀክት ፋይል የምናስቀምጥበት ሲሆን በመጀመሪያ የምናስገባውን ፕሮጀክት በዚህ ላይ እናስገባና ያው እንደምታዩት ፕሮጀክት ቱቶሪያል የሚል ቀደም ቱቶሪያል የሚል ታይትል ሰጥቻለሁ። ለምንሰራው ነገር ያው ፕሮጀክት ቱቶሪያል ላይ ነው የሚቀመጠው ማለት ነው። ስለዚህ ይሄ አንድ ታብ አድርገን እንሰደው ያው ፕሮጀክት ቱቶሪያል የሚል ማለት ነው። እና የሶርስ ያው ሶርስ እና ፕሮጀክት ፕሮግራም ወይም ሲኩዌንስ የምናይበትን ያው እንደ አንድ ብንቆጥር ምንም ቅር እንዳይላችሁ እንደ አንድ ባንቆጥርም ችግር የለውም። ግን ያው ሁለቱም አንድ አይነት ስራዎች ስለሚሰሩ ነው። ሶርስ እና ፕሮግራም ወይም ሲኩዌንስ የምናስቀምጥበት የምናይበት ማለት ነው። ይሄም የእይታ ቦታ ነው፣ ይሄም የእይታ ቦታ ስለሆነ ቀለል አድርገን በቀላሉ ለመያዝ ያው እንደ አንድ ቱልን ብንይዛቸው እነኚህን እንደምታዩት ያው ታይም ላይን ወይም ሲኩዌንስ የምናስቀምጥበት ያው እንደምታዩት ኖ ሲኩዌንስ ይላል። ያው
እዚህም ታይም ላይም ነው የምናስቀምጠው ሲኩዌንስ ፕሮግራም ላይ ነው የሚታየው። ፕሮግራም ላይ ከማስገባታችን በፊት ሶርስ ላይ የምንፈልገውን ቦታ ከት እያደረግን ያው ቱሎች እዛ ላይ አሉ። ያው በቱሎች እየቆራረጥን እናስገባለን ማለት ነው። እነኛው እንደምታዩት አራት ቦታ ነው ፕሪሚየም የተከፈለው ማለት ነው። ይሄ እንደምታዩት ታይም ላይን አለ ሶርስ ፓናል አለ ወይም ፕሮግራም የሚል አለ። እዚህ ጋር ደግሞ ሳውንድ የምናስገባው ሳውንድ እዚህ ላይ እንዳለና እንደሌለ የሚያሳይ ፕሌስ ሲሆን ይሄ ደግሞ ፕሮጀክት የምናስቀምጥበት ነው። ፕሮጀክት ላይ በስሩ ብዙ ይዟል። ይሄው እንደምናየው ላይብራሪ አለ፣ ማርኬት አለ፣ ሂስቶሪ አለ፣ ሚዲያ ብሮዘር አለ፣ ኢፌክት አለ፣ ኢንፎርሜሽን አለ። ያው እነኚህን በአንድ ላይ የያዘው ያው ፕሮጀክት ታብ ወይም በፕሮጀክት ታብ በተከፈተ ስር ያሉት ናቸው። እዚህ ጋር እንደምታዩት ደግሞ ሶርስ ላይ አሉ። ሶርስ ላይ ኢፌክት ኮንትሮል ቤስት ለሁሉም ቪዲዮ የምንጠቀም ሲሆን ያው እንደ አፍተር ኢፌክት ሞሽን ግራፊክስ ወይም እዛ ላይ ሞሽን ግራፊክሶችን የምንሰራው ወይም የምናንቀሳቅሰው ነገሮችን የምንሰራው ታይም ላይን ሲሆን እዚህ ደግሞ ራሱን የቻለ ኢፌክት ኮንትሮል ፓናል ወይም ኮንትሮልስ ተብሎ ተቀምጧል። ያው አውዲዮ ክሊፕ ሚክሰርም አለ፣ ሜታ ዳታ ሚልም አለ። እነኚህ እንደምታዩት ያው በእነዚህ ስር ያሉ ናቸው። እነኚህ ያው ራሳቸውን ችሎ ሶስቱም ራሳቸውን ችሎ ያሉ ሲሆን ያው እነኚህን ያው እንዴት መጠቀም እንችላለን የሚለው ያው ቀለል ያለ ቪዲዮ አስገብቼ ቅድም ያልኳችሁ ነገር እንዲገባችሁ ማድረግ እንችላለን ማለት ነው። የፔፓል ቲቶር ነው። ይሄ ቲቶር እንደምታዩት ያው ያልተቆረጠ ፉል 7 ሚኒት ከ59 8 ሚኒት ነው። ያው እዚህ ላይ እናስገባና ቅድም የምንፈልገው ቦታ ቆርጠን ጊዜያችንንም ሁሉ ነገራችንንም የሚቆጥበን ሶርስ ፓናል ነው። ያው በሶርስ ፓናል ተጠቅመን ከታርገን ታይም ላይን ላይ እና ፕሮግራም ላይ ማስገባት እንችላለን ማለት ነው። ያው ቅድም ሳልነግራችሁ ያለፍኳችሁ እነኚህ ቱልስ ናቸው። አፍተር ኢፌክት ላይ ከላይ እዚህ ጋር ነው የሚኖሩት። ያው እዚህ ደግሞ ከታይም ላይን ጎን ተደርጎ ነው የተሰራ ቀለል እንዲል ማለት ነው። እነኚህን ቱሎችን አጠቃቀማቸውንም እንዴት እንጠቀማለን የሚለውን ያው በአንድ ፓርት አሳያችኋለሁ ቀለል እንዲልላችሁ። ያው ለዛሬ ያው ቀለል ባለ ወይ በአጭር ደቂቃ እንዲገባችሁ ለማድረግ እጥራለሁ። ያው እነኚህ ያሉት ያው አሰምብሊ፣ ኤዲቲንግ፣ ከለር፣ ኢፌክት፣ ግራፊክስ እና ላይብራሪ እነኚህን በመጠቀም ነው የምንሰራው። እንዴት እንደምንጠቀማቸው ያው እነሱንም በሌላ ክፍል እናያለን። ቀደም ወርክ ፕሌስ ብያለሁ። ያንንም ያው በዚህ ቪዲዮ ላይ ቀለል ስለሚል እናያለን ማለት ነው። ይህንን ቪዲዮ ለምሳሌ ኢንትሮን ብቻ እንፈልጋለን። ያው ቅድም አውዲዮ ያልኳችሁ ይሄንን ነው። ኢንትሮን ብቻ እንፈልጋለን እንበል። አሁን ይሄ ኢንትሮን ብቻ ስለምንፈልግ እቺ ትራንዚሽኗን አስቀርተን ያው በሾርት ኪ እዚህ ጋር አሉ። ያው ሾርት ኪዎችንም እናያለን። የምንፈልገው ቦታ ድረስ ይሰራልናል ማለት ነው። ያው እዚህ ጋር ስለማይታይ ነው። ያው እቺ የኢንትሮ ቦታ ነው። አሁን ለምሳሌ አውዲዮ እና ቪዲዮ እዚህ ጋር ለይተን መውሰድ እንችላለን ማለት ነው። ይሄ እንደምታዩት እንደዚህ ሳብ አድርገን ታይም ላይን ስንከት ማለት ነው አውዲዮም ቪዲዮም አንድ ላይ ነው የሚገባው ማለት ነው። ይሄ እንደምታዩት ያው የምንፈልገው ፓርት ቆርጠን እናስገባለን እና እዚህ ጋር ያው እዚህም አለ ቱል ባር ላይ ከተር ያው ግን ቀለል እንዲልልን እዚህ ጋር እየቆራረጥን እዚህ ጋር ታይም ላይን ላይ ብናስገባ ጊዜያችንንም እንቆጥባለን ማለት ነው። ያው እንደምታዩት አሁን ቪዲዮም እንትኑም አንድ ላይ ነው የገባው። አሁን ለምሳሌ ቪዲዮን ብቻ ላስገባ ካልኩኝ ቪዲዮ ብቻ ይገባል። አውዲዮን ብቻ ላስገባ ካልኩኝ ደግሞ ያው እንደምታዩት አውዲዮን ብቻ የምትፈልጉ ከሆነ አውዲዮን ወስዳችሁ ቪዲዮን ሳምፕል በሌላ ቪዲዮ መስራት ትችላላችሁ ማለት ነው። ይሄ ማለት ያው ቀለል ባለ ወይ መጠቀም እንችላለን ማለት ነው። ይሄን ይመስላል። ያው ቀለል ባለ ወይ እንዲገባችሁ ለማድረግ ያው
ቪዲዮውን ለማሳጠር ፈልጌያለሁ። በፓርቲ እየከፈልኩ እመጣለሁ። ቀደም ወርክ ፕሌስ እንዴት ክሬት እናደርጋለን ነበር ላልነው ይሄ የምታዩት ወርክ ፕሌስ እንዳለ አንወስድም። ቀስ በቀስ ነው የምንወስዳቸው። ለምሳሌ አሁን ይሄኛው ወርክ ፕሌስ እንደዚህ ያደረገን እዚህ ጋር ያሉትን ጠቅላላ አምጥቼ እዚህ ጋር ደርድሬ አሴምብል አድርጌ ወይም አደራጅቼ እንደምታዩት እንደዚህ አይነት አሁን እናንተ የሚመቻቸው አይነት ወርክ ፕሌስ አሁን እንደዚህ አድርገን የሰራነው ወርክ ፕሌስ ማለት ነው። ወርክ ፕሌስ ላይ ሄደን ሴቭ አስ ኒው ወርክ ፕሌስ የሚለው ላይ አሁን ለምሳሌ ቲዩቶሪያል ብለን ሴቭ ብናደርግ እዛ ጋር ቀደም አይታችሁት ከሆነ ታሜ ወርክ ፕሌስ የሚለው ጠፍቶ ቲዩቶሪያል የሚል መጣ ማለት ነው። አሁን ለምሳሌ እኔ በየቪዲዮ ደስ ያለኝን ወርክ ፕሌስ ክሬት ማድረግ ፈልጋለሁ ልበል። አሁን ለምሳሌ በታሜ ወርክ ፕሌስ መስራት ከፈለኩ የራሴ ክሬት ያደረኩት ወርክ ፕሌስ ይሄ ነው። ቀደም እንደምታዩት ይሄና ያኛው ወርክ ፕሌስ አይገናኙም። እንደዚህ በማድረግ በምትፈልጉት ቪዲዮ የራሳችሁን ወርክ ፕሌስ ክሬት ማድረግ ትችላላችሁ ማለት ነው። ስለዚህ ቀለል እንዲልላችሁ በአጭር ወይ ጊዜ በመቆጠብ ጊዜያችሁንም ባለመግደል በቀጣይ ፓርት ማሻሽለው ነገር ካለ እንዳሻሽል በኮሜንት እንድሰራላችሁ የምትፈልጉትን ነገር ካለ ወይም ግልጽ ያልሆነላችሁ ነገር ካለ እስካሁን በሰራኋቸው ቲዩቶሪያሎች ገብታችሁ በመጠየቅ ከዚህ በፊት ቴሌግራም አካውንቴ ላይ አስቀምጣለሁ ብዬ ነበረ። የስልክ አፖችን ቲዩቶሪያል ሰጥቼ ነበረ። ለአፖች በቴሌግራም ላይ ታገኛላችሁ። ቢቴክ ላይ ለቅቄያለሁ። በስልካችን ኤዲተር ለመሆን የሚያስፈልጉን አፖች ብዬ በሰራሁት ቲዩቶሪያል ላይ የሰራኋቸው ቲዩቶሪያሎች ላይ ያሉትን አፖች በቴሌግራም ላይ ለቅቄያለሁ። እዛ ላይ ገብታችሁ ዳውንሎድ በማድረግ እኔ የምሰራውን መስራት ትችላላችሁ። ሌሎች ቲዩቶሪያሎችንም እሰራለሁ። ለቻናሌ አዲስ የሆናችሁ ላይክ፣ ሰብስክራይብ፣ ሼር በማድረግ ቤተሰብ ይሁኑ። አዳዲስ ቪዲዮዎች ከዚህ በፊት የሰራኋቸው ቪዲዮዎች እንዲደርሳችሁ የደወል ምልክት መጫን ቤተሰብ ይሁኑ። ዛሬ ይሄን ካልኩ ይበቃል። ቻው ቻው። ሰላም ሁኑልኝ። ሰላም ያገናኘን።